ሰላም እግዚአብሔር ቤተሰቦች ሰላም ለእናንተ ይሁን ጌታ ደግሞ ዛሬ በሰጠን ቀን ባለፉት ጊዜያት የጀመርነው ሐሳብ አለ እሱን አብረን ከኔ ጋር እንከፋፈላለን የልጁን መልክ መያዝ በሚል ሐሳብ እየተማር ነበር ባለፉት ሁለት ሳምንታት ምናልባት ተስፋ በእምነት ዩቲዩብ ላይ ቻናል ላይ ታገኛላችሁ ተስፋ በእምነት በሚል ቻናል ያለፈው ያመለጣችሁ ዛሬ ሁለተኛውን ክፍል ነው የምንቀጥለው እግዚአብሔር በሚሰጠን ጊዜ ባለፈው ስንማር የነበረው ወገኖቼ የልጁን መልክ መምሰል ወይም ደግሞ መያዝ በሚል ሐሳብ ላይ ሮሜ ምዕራፍ 8 9 ላይ ያለውን ቃል መነሻ በማድረግ እያየን ነበር የልጁን መልክ እንዴት ነው ምንመስለው እግዚአብሔር የልጁን መልክ እንድንመስልለት ወስኗል ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ወስኗልና ወሰናቸው ይላል ይህም የሆነው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ነው ይላልና እኛ ተናናሽ ወንድሞቹና እህቶቹ እንድንሆን በእግዚአብሔር የተወሰነ ነገር ነው እግዚአብሔር ስም የተባረከ ይሁን ሶ የልጁን መልክ የምንይዘው በምንድን ነው ብለን ስንነጋገር እግዚአብሔር ይናገረን የነበረው በቃሉ ሁልጊዜ አፍቃሪ በመሆን እንደሆነ ባለፈው ተነጋግረናል በዛሬ ክፍላችን የምንመለከተው ሁልጊዜ ትሁት በመሆን የልጁን መልክ እንይዛለን የልጁ መልክ ትህትና ነው ወገኖቼ ኢየሱስ ክርስቶስ ሐዋርያው ጳውሎስ ስለ ኢየሱስ ክርስቶስ በፊልጵስዩስ ምዕራፍ 2 ቁጥር 5 ላይ የምናገረው ቃል እንዲህ ይላል ከቁጥር 5 በክርስቶስ ኢየሱስ የነበረው ያስተሳሰብ በእናንተም ዘንድ ይሁን እርሱ በባህሪው አምላክ ሆኖ ሳለ ይላል ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ ሰው ሆኖ ተገልጦም ራሱን ዝቅ አደረገ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ ስለዚህ እግዚአብሔር እጅግ ከፍ አደረገው ከስምም ሁሉ በላይ የሆነውን ስም ሰጠው ይኸው በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል ስለዚህ በልጁ በኢየሱስ ክርስቶስ ውስጥ ያለው አስተሳሰብ የትህትና አስተሳሰብ ይሄ በልጁ በኢየሱስ ክርስቶስ ውስጥ ያለ ሐሳብ በእናንተ ውስጥ ይሁን ይላል መጽሐፍ ቅዱስ የልጁን መልክ የምንይዘው ወገኖቼ ሀምብል በመሆን ትሁት በመሆን ነው ትህትና መገለጫው አገልግሎት ነው ኢየሱስ ክርስቶስ ይህንን ተናግሯል በማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ ኢየሱስ ሲናገር የሰው ልጅ ሊያገለግልና ሕይወቱንም ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ እንዲያገለግሉት አልመጣም ይላል ስለዚህ የልጁ መልክ ትህትና ነው ትህትና የሚገለጠው በአገልግሎት ወይም በማገልገል ሌሎችን በማገልገል በዮሐንስ ወንጌል ምዕራፍ 13 ላይ የሚታዩት ይሄንን ዮሐንስ ወንጌል ምዕራፍ 13 ላይ ቤት ውስጥ ቁጭ ብለው ሳሉ የደቀ መዛሙርቱን እግር ለማጠብ ለማገልገል ጎንበስ ሲል ዝቅ ሲል ትመለከቱታላችሁ እና የልጁ መልክ ትህትና ነው ወገኖች ከሰማይ የመጣበት ከክብሩ የወረደበት አምላክ ሆኖ ሳለ ሰው ለመሆን የፈቀደበት መለኮት ሆኖ ሳለ ስጋ ለመልበስ የፈቀደበት ትሁት ስለሆነ ነው ትህትናን ለማስተማር ነው ለኛ ወገኖች ስለዚህ የልጁ መልክ ትህትና ነው ማገልገል ነው ዝቅ ማለት ነው ለሌሎች ቅድሚያ መስጠት ነው ራስን ባዶ በማድረግ ዝቅ በማድረግ መገለጥ ነው የልጁ መልክ ወገኖቼ ይሄ ነው ትህትና ስለዚህ ያ አስተሳሰብ በልጁ ውስጥ ያለ አስተሳሰብ ልክ በእናንተም ውስጥ ይሁን የሚል መልእክት ነው ሐዋርያ ጳውሎስ ለፊልጵስዩስ ሰዎች የጻፈው እግዚአብሔር ደግሞ ትሁታንን ከፍ እንደሚያደርግ መጽሐፍ ቅዱስ በተለያየ ስፍራ ይናገራል ወገኖቼ አሁን በዚህ ክፍልም ያየነው በዚህ ምክንያት ላይ ዝቅ በማድረጉ ምክንያት ራሱን በማዋረዱ ምክንያት ራሱን ባዶ በማድረጉ ምክንያት
ለማገልገል በመፍቀዱ ምክንያት እግዚአብሔር ያንልክ ከፍ ከፍ አደረገው ይላል። ኢየሱስ ክርስቶስ ራሱ ሲናገር በማቴዎስ ወንጌል ምዕራፍ 23 12 ላይ ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን የሚያዋርድ ግን ከፍ ከፍ ይላል ይላል። ኢየሱስ የሚያስተምራቸውን ትምህርቶች በንግግር ብቻ አይደለም ቋጫቸው ይናገርና ተግባ በተግባር ያሳያል። የምናገረውም የኖረውን ህይወት ነው ወይም ደግሞ በተግባር ያሳየውን ህይወት በንግግር ሲያስተምር ታያለህ። እርሱ ከሰማ የወረደ አምላክ ነው። ስጋ የለበሰ ሰው የሆነ አምላክ ነው። በአንድ ጊዜ ሰውም አምላክም መሆን የሚችልኛ ጌታ ብቻ ነው። ስሙ የተባረከ። በአንድ ጊዜ አምላክም ሰውም ሆኖ ራሱ አሳይቶን ነው የምናገረው። ስለዚህ ወገኖቼ የልጁን መልክ ልንመስል ተጠርተናልኛ። የልጁን መልክ የምንመስለው የልጁን መልክ የምንይዘው ትህትና ስንለብስ ነው። በጣም በሚያሳዝን ሁኔታ በትዕቢት የተወጠሩ አገልጋዮችን ማየት የተለመደ ሆኗል። በትዕቢት የተወጠረ ክርስቲያን ማየት፣ በትዕቢት የተወጠረ ዘማሪ ማየት፣ በትዕቢት የተወጠረ ሰባኪ ማየት፣ በትዕቢት የተወጠረ ነቢይ ማየት እጅግ የተለመደ ነገር እየሆነ የመጣበት ጊዜ ነው ወገኖች። በሚያሳዝን ሁኔታ መጽሐፍ ቅዱስ በግልጽ ያስቀመጠውን የሚቃወመውን ነገር ሰዎች ወይም ክርስቲያኖች በሕይወታቸው ሲያደርጉት ሲገልጡት ትመለከታላችሁ። ያዕቆብ ስለዚህ ነገር ይናገራል። ያዕቆብ ምዕራፍ 4 ቁጥር 6 ላይ እስከ 10 ስታነቡ እግዚአብሔር አምላክ ትሕትኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ይላል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ትሕትና ስንለብስ የልጁን መልክ እንመስላለን። በአንጻሩ ደግሞ ትዕቢተኛ ስንሆን የዲያብሎስን መልክ ነው የምንለብሰው ወገኖች። ይሄ ደግሞ በጣም አሳዛኝ ነገር ነው። ምክንያቱም ዲያብሎስ ከመጀመሪያው ትዕቢተኛ ስለሆነ በትዕቢቱ ምክንያት እንደወደቀ መጽሐፍ ቅዱስ በተለያየ ስፍራ ይነግረናል። ስለዚህ ትሕትና ለብሰን የልጁን መልክ መምሰል ሲገባን እምቢ ያሻፈረኝ ካል ወደንም ጠላንም ትሕትና በትሕትና ፈንታ ትዕቢት ነው የምንለብስ። ትዕቢት ለባሽ ከሆን ደግሞ የዲያብሎስ ተከታዮች ነው የምንሆን። አይደለንም ብንልም ነን። ምክንያቱም አይደለንም ካልን ትሕትናን ለብሰን መገኘት መቻል አለብን። ትሕትናን ለብሰን ካልተገኘን የትዕቢት መንፈስ ይጠናወተናል። ትዕቢት ደግሞ ከያዘን በአንድም በሌላም የዲያብሎስ አገልጋዮች እንሆናለን። እግዚአብሔር አምላክ ሁላችንም ከዚህ ከትዕቢት መንፈስ ይጠብቀን ወገኖች። ስለዚህ ዛሬ መልእክታችን ለእናንተም የማስተላልፈው በእኔ ልብም ያለው እግዚአብሔር ለእኔም የተናገረኝ ትሑታን ሁኑ፣ ትሕትናን እንደ ልብስ ልበሱ። እግዚአብሔር ትዕቢተኞችን ይቃወማልና የልጁን መልክ የምንመስለው ትሕትና ለብሰን ስንገኝ ነው፣ ትሑት ሆነን ስንገኝ ነው። እንደውም ትሕትና ምንድን ነው ስንል ኢየሱስ ክርስቶስ ራሱ ነው እኔ በልቤ ትሑትና የዋህ ነኝ ማቴዎስ ወንጌል ምዕራፍ 11:8 ላይ የምትመለከቱት ሐሳብ። ስለዚህ ትሕትናን ከእኔ ተማሩ። እኔ በልቤ የዋህ ነኝ ትሑትም ነኝ። ትሕትና ወገኖቼ ራስን ባዶ ማድረግ ነው። ኢየሱስ ራሱን ባዶ አደረገ የሚለው ስለማይችል አይደለም፣ ጌታ ስላልሆነ አይደለም፣ ማድረግ ስለማይችል አይደለም፣ ራሱን መከላከል ስለማይችል አይደለም። ነቢዩ ኢሳይያስ በምዕራፍ 53 የሚናገረን ይህንን ነው። የባሪያን መልክ ያዘ የሚለን፣ ራሱን ባዶ አደረገ የሚለን፣ በሸላቶቹ ፊት መናገር እንደማይችል በግ ዝም አለ የሚለን፣ አፉን አልከፈተም የሚለን፣ በመገረፉ ቁስል እንድንፈወስ እሱ የተገረፈው ወገኖቼ ትሕትናን ሲገልጥና ሲያስተምረን ነው። የትሕትና መገለጫ ይሄ ነው ወገኖቼ።
እግዚአብሔር ወደ ትሁታን ይመለከታል ወገንጭ ኢየሱስ ክርስቶስን ያለልክ ከፍ ያደረገው በዚህ በትሕትናው ምክንያት ነው። ሌላው ትሁት መሆን ማለት እውነትን በፍቅር መናገር ነው። ኢየሱስ በአገልግሎቱ ዘመን በሕይወቱ በምድር በተመላለሰበት ዘመን ሁሉ የምታዩት ይሄን ነው። እውነትን በፍቅር ይናገር ነበር። ትሕትና ማጭበርበር ማለት አይደለም። ትሕትና ማለት ማስመሰል ማለት አይደለም ወገኖች። ትሕትና በውጭ የሚገለጥ አይደለም፣ በውስጥ የሚገለጥ ነው። በውስጥ ካለው ማንነት ነው በውጭ የሚወጣው። ውስጣችን ትሕትና የለም ማለት በውጭ የምንገልጠው ቲያትር ነው የምንሰራው። እናስመስላለን እንጂ ትሁት መሆን አንችልም በውጭ በውስጥ ከሌለ። ኢየሱስ በውስጡ ትሁት ነበር። ስለዚህ የሰዎችን የውስጥ ማንነት የሚያይበት ብቃት አለው፣ አቅም አለው። በፈሪሳውያን ሕይወት ሲገለጥ አላችሁ ኢየሱስ ክርስቶስ እናንተ በኖር አይተነሰነው መቃብር ናችሁ ብሎ ይነግራቸው። በጣም አስደንጋጭ ነው። እንዴ ትሁት የሚባል አስተማሪ እንዴት ነው ሌላውን ሰው በኖር አይተነሰንክ መቃብር ነህ ግብዝ ነህ አስመሳይ ነህ ብሎ የሚገስጸው ልትሉት ይችላልላችሁ። ነገር ግን እውነተኛ የትሕትና ማንነት እንደዚህ ነው የሚገለጥ። ትሁት ማለት እውነትን በፍቅር የሚገልጥ ማንነት ያለው ሰው ማለት ነው። ትሁት ማለት አስመሳይ ማለት አይደለም። ትሁት ማለት አንገት ደፊ ማለት አይደለም። ትሁት ማለት በጣም ሰላምተኛ ሰው መሆን ማለት አይደለም። ትሁት ማለት ቃላትን መራርጦ በመናገር በሰዎች ዘንድ ተደማጭነትን ለማግኘት የሚደረግ ሙከራ አይደለም። ትሕትና ከልብ ነው የምነሳ። ትሕትና እውነተኛ ማንነትን ከመያዝ ነው የምነሳ ወገኖች። ትሕትና ከእውነተኛ ማንነት የሚወጣ ትክክለኛ የህይወት ገጽታ ነው። ራስን ባዶ ማድረግ በእግዚአብሔር ፊት ብዙ እውቀት ያለን እንኳን ቢመስለን ያንን እውቀታችንን ለመግለጥ አለመጣር። በቃ እውቀታችንን ለሰዎች ለመታየት ሰዎች እንዲያውቁልን ለማድረግ አለመጣር ነው ትሕትና። እውነትን በፍቅር መናገር ነው ትሕትና። ኢየሱስ ክርስቶስ ደግሞ ይህንን አሳይቶናል ወገኖች። ራሱን ለመግለጥ ወይም ራሱን እውነተኛ እንደሆነ ለመግለጥ ብዙ ሙከራ ሲያደርግ፣ ውሸተኛ ስሉት፣ አጭበርባሪ ስሉት፣ በቤልዜቡል መንፈስ አጋንንትን ያስወጣን ሲባል፣ ስሙን ሲያጠፉት፣ ስሙን ለማደስ ብዙ አሳር ሲበላ፣ ብዙ ሲጨነቅ አትመለከቱ። ምክንያቱም ትሕትናውን ሰዎች እንዲያውቁለት በጣም ብዙ ስለፋ አትመለከቱ። ምክንያቱም የእሱ ትሕትና ከውስጥ ነው የሚወጣው። ወገኖቼ ትሁት ስንሆን እውነትን በፍቅር እንናገራለን። በሚቃወሙንም ፊት በሚጣሉንም ፊት ደጋፊ ባይኖረንም እውነትን በፍቅር የምናገር ሰው እርሱ ትሁት ነው። በዚህ ነው የልጁን መልክ የምንይዘው። ኢየሱስ እንደዚህ ነው የተመላለሰው። መጽሐፍ ቅዱስ ባለፈው በተነጋገርነው ክፍል ላይ ኢየሱስ ክርስቶስ እንደተመላለሰ ልንመላለስ እንደሚገባ ይነግረናል። አንደ ዮሐንስ መልእክት ላይ ምዕራፍ 4 ላይ ስትመለከቱ ኢየሱስ ክርስቶስ ምዕራፍ 2 ላይ ይቀርታ ኢየሱስ ክርስቶስ እንደተመላለሰ ልንመላለስ እንደሚገባ፣ ኢየሱስን ይመስላለው የሚል ሰው ኢየሱስ እንደተመላለሰ ሊመላለስ ይገባዋል ብሎ ነው መልእክት ምነግረን። ኢየሱስ የተመላለሰው ባለፈው እንዳየነው በፍቅር ነው። ሁለተኛ ዛሬ በምናየው መልኩ በትሕትና ነው የተመላለሰው። እኛም በትሕትና ልንመላለስ ተጠርተናል። እግዚአብሔር ደግሞ ወደ ትሁታን እንደሚመለከት መጽሐፍ ቅዱስ በተለያየ ስፍራ ላይ ይነግረናል ወገኖች። ኢሳይያስ ምዕራፍ 57 ቁጥር 15 ላይ ይላል ከፍ ከፍ ያለውና ልዕልና ያለው እርሱ ስሙም ቅዱስ የሆነው ለዘላለም የሚኖረው እንዲህ ይላል ይላል እግዚአብሔር ስም የተባረከ። እንዴት ይላል? የተዋረዱትን መንፈሳቸውን ለማነሳሳት የተሰበረ ልብ ያላቸውን ለማነቃቃት ከፍ ባለውና በቅዱሱ ስፍራ እኖራለሁ። የተሰበረ ልብ ካለውና በመንፈሱ ከተዋረደው ጋራ እሆናለሁ፣ ከእርሱ ጋራ እሆናለሁ። ስለዚህ ነው ለኢየሱስ ክርስቶስ እግዚአብሔር አብ ሲናገር በእርሱ ደስ የሚለኝ ልጄ እርሱ ነው፣ እርሱን ስሙት፣ እርሱ ነው እኔን ያስደሰተኝ።
እርሱን ስሙት። እርሱን ስትሰሙ የሱን መልክ ትይዙልኛላችሁ። የሱን መልክ ስትይዙልኝ ደግሞ በእውነት ልጆቼ ትሆናላችሁ። የኢየሱስ ክርስቶስ ወንድሞች እህቶች ትሆናላችሁ። ይሄ የእምነት ቋንቋ ነው ወገኖች። በእምነት የርሱ ወንድሞች የሱ እህቶች የምንሆንበትን ስልጣንና መብት ነው እግዚአብሔር የሰጠ። እንዲሁም በ66 ምዕራፍ ላይ ኢሳይያስ ምዕራፍ 66 ቁጥር 3 ላይ ደግሞ ነገር ግን እኔ ወደዚህ ትውቱ ወደ ሆነ ትውቱ ወደ ሆነና መንፈሱ ወደ ተሰበረ ወደዛ ሰው እመለከታለሁ ይላል። በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። እግዚአብሔር ወደ ትውታን እመለከታለሁ ወገኖች። ሚክያስም በትንቢቱ ምዕራፍ 6 ቁጥር 8 ላይ እንዲህ ነው የሚለው፣ ሰው ወይ መልካም የሆነውን ነግሮሃል እግዚአብሔር፣ ካንተ ሌላ ምንድን ነው የሚፈልገው? ምሕረትን ትወድ ዘንድ ፍርድን ታደርግ ዘንድ በአምላክም በእግዚአብሔር ፊት በትሕትና ትራመድ ዘንድ ካንተ የሚፈልገው እርሱ ነው። እግዚአብሔር ከመስዋዕት በፊት እውነተኛ ማንነት ከኛ ይፈልጋል ወገኖች። እውነተኛ ማንነት መዝሙራችንን ከምናቀርብለት በፊት ጸሎታችንን፣ መባችንን፣ አስራታችንን ከማቅረባችን በፊት እውነተኛ ማንነት ከኛ ይፈልጋል። እርሱም ትሕትና ነው ወገኖች። በእግዚአብሔር ፊት በትሕትና እንራመድ ዘንድ እግዚአብሔር ከኛ ይፈልጋል። ወደ እኛ እግዚአብሔር እንድመለከት የሚያደርገው ባህሪ ትሑት ሆነን መገኘት ነው። በእርሱ ፊት እውነተኛ የትሕትና ማንነትና መንፈስ ይዘን ስንገኝ እግዚአብሔር በእውነት ወደ እኛ ይመለከታል። ጸሎታችንን ያያል፣ ልመናችንን ያያል ወገኖች። ካለበለዚያ ልባችን በትዕቢት ተሞልቶ አንደበታችን የትሕትና ቃል ብናገር እግዚአብሔር ጆሮ የለውም፣ አይሰማንም። የትዕቢተኞች ጸሎት በእግዚአብሔር ፊት አጸያፊ ናት። የትዕቢተኞች መዝሙር በእግዚአብሔር ፊት እርኩስ ነው፣ አጸያፊ ነው፣ እግዚአብሔር አይቀበለው። እግዚአብሔር ልባቸው የተሰበረ ትሑት ልብ ያላቸው በእግዚአብሔር ቃል ለቃሉ በቃሉ ወደሚንቀጠቀጡ ሰዎች ወደሚፈሩ ሰዎች እግዚአብሔር ይመለከታል። በዚህ ደግሞ ኢየሱስን እንመስላለን። የልጁን መልክ እንይዛለን። የልጁን መልክ ይዘን ስንገኝለት እግዚአብሔር ጸሎታችን ይሰማል። እግዚአብሔር ወደ መስዋዕታችን ይመለከታል። እግዚአብሔር ወደምናደርገው መንፈሳዊ ነገር ሁሉ ፊቱን ይመልሳል። አለበለዚያ ወገኖቼ ውስጣችን ትዕቢት ተሞልቶ፣ ውስጣችን ትምክህተኛ ማንነት ተሞልቶ፣ ውስጣችን እኔነት ተሞልቶ ከአፋችን የምናደርጋቸው መንፈሳዊ ቋንቋዎችና ቃላቶች እግዚአብሔርን ከዙፋኑ አያንቀሳቅሱትም። በእግዚአብሔር ፊት ሞገስ አያገኝም አገልግሎታችን። በእግዚአብሔር ፊት ሞገስ አናገኝም በምናደርገው ነገር ውስጣችን ትዕቢተኛ ከሆነ። ስለዚህ ዛሬ ያለኝ መልእክቴ አጭርና ግልጽ ነው ወገኖች። ኢየሱስ ክርስቶስ እንደተመላለሰ ልንመላለስ ይገባል ብለን የምናምን ከሆነ ከዛሬ ጀምሮ ይህንን መልእክት የምንሰማ ሁላችንም በትሕትና በእግዚአብሔርና በሰዎች ፊት ልንመላለስ ይገባል። በትሕትና ልናገለግል ይገባል። እግዚአብሔር በአገልግሎት ሰክሰስ ይሰጣል። የተሳካ አገልጋይ ስንሆን፣ የተሳካለት ዘማሪ፣ የተሳካለት ሰባኪ ስንሆን ያን ጊዜ ልንፈራ ይገባል። ያን ጊዜ ልንጠነቀቅ ይገባል። ያን ጊዜ የባሰ ዝቅ ልንል፣ የበለጠ ጓዳ ልንገባ፣ የበለጠ በእግዚአብሔር ፊት ራሳችን ልናዋርድ ይገባል። ይህንን ማድረግ ካልቻልን ግን ወገኖቼ የልጁን መልክ ልንይዝ አንችልም። እንደው ሃይማኖተኛ ሆነን ብዙ ስርዓቶችን ስንፈጽም ዘመናችን ጨርሳለን። እግዚአብሔር ከዚህ ያድነን። በትሕትና መንፈስ ይባርከን። ትሑት ስንሆን የልጁን መልክ እንይዛለን። ትሑት ስንሆን ጸሎታችን ይሰማል። ትሑት ስንሆን ፍሬያማ ህይወት እንኖራለን። ትሑት ስንሆን ወገኖች በነገር ሁሉ የተሳካለት ሰው እንሆናለን። ኢየሱስ በትሕትናው ተሳክቶለት አባቶቻችን በትሕትናቸው ነው የተሳካላቸው። በትሕትና ነው ጸሎታቸው የተሰማላቸው። ትሑት አልነበሩ ወገኖቼ። እግዚአብሔር ትዕቢተኞችን ይቃወማል ስል ዲያብሎስ በብዙ ትዕቢቱ ነው ተቃውሞ የገጠመው፣ በትዕቢቱ ነው የተዋረደው። ስለዚህ ትዕቢት ወገኖች አዋራጅ ነው። መጽሐፍ ቅዱስ ኩሩ መንፈስ ውድቀትን፣ ትዕቢትም ውድቀትን ትቀድማለች ይችላል ወገኖች። ኩሩ መንፈስ ያዋርዳል፣ ትዕቢት ያዋርዳል መጽሐፍ ቅዱስ። ስለዚህ በብዙ ቦታ ስትመለከቱት
ትዕቢት እንደሚያዋርድ ትዕቢትና ግን ከፍ እንደሚያደርግ ነው የምናገረው። እግዚአብሔር የሚቀበላቸው በፊቱ በእውነት በትዕቢትና የሚመላለሱት ነው እንጂ የሚሸነግሩት አይደለም። ቅድም እንደነገርኳችሁ እግዚአብሔር ትዕቢተኞችን ይንቃል፣ ለትሑታን ግን ሞገስን ይሰጣል ይላል። ምሳሌ ምዕራፍ 3 ቁጥር 34 ላይ አንደኛ ጴጥሮስ 5:5 ሁላችሁም እርስ በርሳችሁ በመከባበር ትዕቢትን ልበሱ፣ ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል ይላል። እንግዲህ መልእክቴ ግልጽ ነው። ዛሬ እግዚአብሔር የምነግረን የልጁን መልክ እንድንይዝለት ትዕቢት እንድንሆን ይፈልጋል። ትዕቢትን ደግሞ የምንማርበትን መንገድ ራሱ ኢየሱስ አዘጋጅቶልናል። አገልጋይነታችን መገለጫችን ስናገለግል በትዕቢት ሳይሆን በትዕቢትና እንድናገለግል እግዚአብሔር ጠርቶናል። ትሑት ስንሆን የልጁን መልክ እንይዛለን። ትዕቢተኛ ስንሆን ግን የዲያብሎስን መልክ እንይዛለን። የማንን መልክ መያዝ ነው የምንፈልገው ወገኖች? ስለዚህ ሁላችንም በዚህ መልክት ራሳችን እንድንፈትሽ እኔ ራሴን የፈተሽኩበት መልክት ነው። እያንዳንዳችን የምንዘምር የምናገለግል በእግዚአብሔር ቤት ትልቅም ትንሽም የምንላቸውን አገልግሎቶች የምናገለግል ሰዎች ሰፊ ያልሆነም አገልግሎት የምንሰጥ ሰዎች ራሳችንን ልንፈትሽ ይገባል። እያንዳንዱን በእግዚአብሔር ቤትና በቅዱሳን ህብረት ውስጥ የምናበረክተውን አገልግሎት በምን ሞቲቭ ከምን ልብ ተነስተን እንደምናገለግል ልንፈትሽ ይገባል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እግዚአብሔር ይባርካችሁ። በጌታ በኢየሱስ ክርስቶስ ስም አምላካችን እግዚአብሔር እያንዳንዳችንን ይህንንም መልእክት የምንሰማውን ሁላችንንም በትሕትና መንፈስ ይባርከን። በትሕትና መንፈስ ይባርከን። ትዕቢትን የሚያስተምር የትዕቢት አስተማሪ ጠላት ዲያብሎስ ነው። በጌታ በኢየሱስ ስም ከአገልጋዮች ዙሪያ፣ ከቅዱሳን ዙሪያ፣ ከክርስቲያን ዙሪያ በኢየሱስ ስም የተመታ ይሁን። እግዚአብሔር በትሕትና ቤታችን ውስጥ ይባርከን። ባልን ለምስት፣ ምስትን ለባል በትሕትና መንፈስ ይባርከን። ልጆችን ለወላጆች፣ ወላጆችን ለልጆች በትሕትና መንፈስ እግዚአብሔር ሁላችን እንድባርከን ይህ ጸሎቴ ነው። በጌታ በኢየሱስ ስም ትሑታን ያድርገን፣ የልጁንም መልክ እግዚአብሔር በዚህ ያልብሳ። ጌታ ኢየሱስ ባርካችሁ። ተባረኩ። መልእክቱን ሼር በማድረግ ለወዳጅ ዘመዶቻችሁ አድርሱ። አመሰግናለሁ። እግዚአብሔር ባርካችሁ። ተባረኩ።